በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እስትንፋስ ያለው ሁሉ እግዚአብሔርን ያመስግን። መዝሙረ ዳዊት ምዕራፍ 150 ቁጥር 6 ያላደረክልኝ ጌታዬ ምን አለ? ያልሰራህልኝስ አምላኬ ምን አለ? ያላደረክልኝ ጌታዬ ምን አለ? ያልሰራህልኝስ ፈጣሪ ምን አለ? ከእናትም በላይ ሸክም ሊቅ ያላደረክልኝ ጌታዬ ምን አለ? ያልሰራህልኝስ አምላኬ ምን አለ? ያላደረክልኝ ጌታዬ ምን አለ? ያልሰራህልኝስ ፈጣሪ ምን አለ? ከእናትም በላይ ያላደረክልኝ ጌታዬ ምን አለ? ያልሰራህልኝስ አምላኬ ምን አለ? ያላደረክልኝ ጌታዬ ምን አለ? ያልሰራህልኝስ ፈጣሪ ምን አለ? ከእናትም በላይ ያልሰራህልኝስ አምላኬ
ምናይ